በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለክሙ ሰላም ለእናንተ ይሁን በእመቤታችን ንግሥተ ሰማያት ወምድር በቅድስት ድንግል ብጽዕት ንጽሕተ ማርያም ስም በልጇ መድኃኔ ዓለም መድኃኒታችን ጌታችን ኢየሱስ ክርስቶስ ስም ለምታዳምጡን ሁሉ ይህንን ለምትመለከቱ ሰላም ለእናንተ ይሁን። እንዲሁም ለሀገሪትን ኢትዮጵያ ለሕዝበ ክርስቲያን ሁሉ ሰላም ይብዛላችሁ። እንኳን ለተባረከች ለዚህች ወርሃ ታኅሳስ በሰላም አደረሳችሁ። እንግዲህ አዳምጣችሁን እንደሆን ህዳር ደህና ሰንብች በሚል አጭር መልእክት የህዳርን ወር ነገር በአጭሩ ነካክተን ለማለፍ ሞክረን ነበር። የፍጥነትን ክፋት የመቸኮልን ከሳራ ቅዱሳን አባቶችም መጽሐፍትም ሁሉ እንዲናገሩ በመቸኮላችን፣ ለምሳሌ ታቦተ ጽዮንን እንኳን እናታችን እመቤታችንን አንስተን በሊቀ ነቢያት ሙሴ ተሰርታ በደብተራ ኦሪት ቅድስተ ቅዱሳን ውስጥ መኖሯን፣ ዘጸአትን ጠቅሰን ከማይነቅዝ እንጨት ተሰርታ በወርቅ የተለበጠች የእግዚአብሔር ማደሪያ መሆኗን፣ ባህር ዮርዳኖስን የከፈለ የእግዚአብሔር ኃይል የገለጠች በኢያሱ 3:14-17 ላይ እንደተጻፈ ቅጽረ ኢያሪኮን ያፈረሰ የእግዚአብሔርን ኃይል መግለጧን፣ ሰው ኢያሱ ምዕራፍ 6:1-26 ላይ ዳጎን የተባለውን የፍልስጤማውያንን ጣዖት መቆራረጧን ብንገልጽም መጽሐፈ ሳሙኤል አንደኛ ሳሙኤል ምዕራፍ 5 ገብታችሁ ከ1-5 ልታነቡት እንደምትችሉ ሳንጠቅስ በድፍረት ሊነካት የሞከረውን ወዛን እንደቀሰፈችው ዞ በአንደኛ ሳሙኤል ምዕራፍ 6 ላይ በቁጥርም 6 ላይ እንድታገኙ ተሳንጠቁም በአቢዳራ ቤት 3 ወር ተቀምጣ ቤቱን በበረከት እንደሞላችለት በመጽሐፈ ሳሙኤል 2 ምዕራፍ 6:12 ላይ ደግሞ ዳዊት ምን ብሎ እንደዘመረላት በ2 ሳሙኤል ቁጥር 6-14 ጠቢቡ ሰሎሞን በቤተ መቅደስ በክብር እንዳኖራት በአንደኛ ነገሥት ምዕራፍ 8:1 የእግዚአብሔር ለእስራኤላውያን ሲገለጥ የክብሩ መገለጫው እንደሆነች ይህ ሁሉ እና ምን በህዳር 21 እንደሆኑ እንዲሁም እስከ ኢትዮጵያ ስትመጣ ያለውን ገድሉን ተአምራቱን ወደ ቅድስት ጽዮን ኢትዮጵያ መበገባች ጊዜ ተፈጠረውን እናቱም የጌታችን እናት እመቤታችን አማናዊቷ ጽዮን በዚች በጽዮን ቤተክርስቲያን በታቦተ ጽዮን ማደሪያ በአክሱም ጽዮን በአዲሲቱ ጽዮን ተገኝታ የነበረውን ተአምረ ማርያም ሳናነብላችሁ አልፈናል። እንግዲህ ይቅርታችሁን እየጠየቅን እንዲሁም ህዳር 24 ዓመታዊ ክብረ በዓላቸው ለካህናተ ሰማይ ለ24ቱ የሰማይ ካህናት ቅዱስ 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 እያሉ 24 ሰዓት በቀናት ሁሉ በማዕልት በሌሊትም ጊዜው የማይቆጠር መለኮት ኃያሉን መለኮት እሳታዊውን የሚያመሰግኑ የሚያጠኑ 24ቱ ካህናተ ሰማይ ሱራፌል ታላቅ ዓመታዊ ክብረ በዓል ንግስ ነበረ። ይህንንም ስላልዘከርን ይቅርታችሁን እየጠየቅን እንግዲህ እኛ ያላለውን ሁሉ ሊቃውንቱ እንደነገሯችሁ እናንተም ሄዳችሁ በረከት እንዳገኛችሁ ጸጋን እንደሰበሰባችሁ ተስፋ እያደረግን እንድታስቀድሱ እንድትጸልዩ እንድትጾሙ ያለን ምክራችንን አሁንም እያስተላለፍን ይቅርታችንን ትቀበሉን ዘንድም ተስፋ እያደረግን አሁን ደግሞ ላለንባት እንኳን ለዚህች ለተባረከች ለተቀደሰች ለወርሃ ታኅሳስ በሰላም አደረሳችሁ ብለን ነገረ ታኅሳስን እንደ አቅማችን እንነግራችኋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ እግዝእትነ ማርያም ድንግል ንግሥትነ ወሰማዩ ምድር
በስመ መስቀሉ ለእግዚእነ ኢየሱስ ክርስቶስ መድኃኒታችን ጌታችን ይሁንና ወርሃ ታኅሳስ የተባረከች የተቀደሰች የታኅሳስ ወር የቀኗ ሰዓት 9 ነው። ከዚህም ይጨምራል። ሌሊቱ ግን 15 ነው። ታኅሳስ ያሐስሱ ሐሰሰ ፈለገ መረመረ ታኅሳስ ፍለጋ ፍላጎት ምርምር ምርመራ ከሚለው መጥቷል። በቁሙ ትሳስ የወርስም የመስከረም አራተኛ ወርሃ ታኅሳስ ማለት ነው። ምስጢሩ ጌታን ለመፈለግና ያለበትን ለመመራመር ወደ ቤተልሔም የሰብአ ሰገልን መምጣት ያሳያል። ይህም በቅዱስ ወንጌል በማቴዎስ ወንጌል በምዕራፍ 2 ከቁጥር 1 እስከ 7 የተጻፈ ነው። እንደምናውቀው እንግዲህ የዚህች የቅድስት እናት ኢትዮጵያችን ቀኗም ሌሊቷም ሰዓቷም ጊዜዋም ምግቧም ግብሯም ምግባሯም ሁሉ ነገሯ ከልዑል እግዚአብሔር የመጣ የተባረከ የተቀደሰ በኢትዮጵያ ቀጥተኛ ተዋህዶ ቤተ ኢየሱሳውያን ወይንም በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የጸናች የቀናች ሃይማኖቷ የተቀረጸና 8000 ዘመን ያስቆጠረ ቅዱስ ንጹህ ንዑድ ክቡር እንደመሆኑ የእያንዳንዱ ወር ስያሜ የሚሆን የየዕለቱ መዝሙርና ቅዳሴ ወዳሴ ግብሯ ሁሉ በቤተ ክርስቲያን በሊቃውንቱ ወጥቶ በልዑል እግዚአብሔር እኛ ዘንድ የደረሰ ቅዱስ ነው። እንኳን ኢትዮጵያውያን በመሆናችሁ ደስ ያላችሁ። ኢትዮጵያውያን አድርጎ የፈጠረን ልዑል እግዚአብሔር ይመስገን ይክበርልን፣ አሜን። እያንዳንዷ ነገር የተባረከች የዚህች የኢትዮጵያ ልጆች ለመሆናችን ክብር ይሰማናል፣ ኩራት ይሰማናል። ልዑል እግዚአብሔር ምሕረቱን ጸጋ በረከቱን አያርቅብን፣ አሜን። እናም ሌላው በዚህ ወር ገበሬው አዝመራን አጭዶ የሚሰበስብበት ያው እንዳለን የሰብአ ሰገልን መምጣት ያሳያል። ይህንም ወንጌል ምን ብላ ጽፈዋለች ብንል በትንሹ ያህል ለመጥቀስ ያህል ለምሳሌ በአንድምታ ወንጌል በእንተ መጽአተ ሰብአ ሰገል ትልና በዚሁ በቅዱስ ማቴዎስ ወንጌል ምዕራፍ 2 ላይ ወትወሊዱ እግዚእየ ኢየሱስ በቤተልሔም ዘይሁዳ በመዋለ ሄሮድስ ንጉሥ ናሁ ሰብአ ሰገል መጽኦም ብሔረ ጽባሕ ይላል። ብሔረ ጽባሕ ማለት ከጽባሕ ከምስራቅ ከፀሐይ መውጫ ሰብአ ሰገል የሰገል ሰዎች መጡ ወደ ቤተልሔም ኢየሱስ ክርስቶስ በተወለደ ጊዜ በቤተልሔም በይሁዳ በሄሮድስ ንጉሥ ዘመን ማለት ነው። ሄሮድስ ነግሶበት በነበረ ዘመን ይሁዳ ጻ በመትወን በቤተልሔም ጌታችን ኢየሱስ ክርስቶስ ተወልዶ ሳለ በተወለደ ጊዜ ከተወለደ በኋላ ሰብአ ጥበብ ሲል ነው። ጥበብ ያላቸው ሰዎች ወደ ምስራቅ መጡ ገል ውስጥ አፈ ንጉሥ እንዲል ሰገል የሚባል የኢትዮጵያ ንጉሥ መነበሩን ልብ በሉ። ደግሞም የፀሐይ መውጫ የምስራቅ ሁሉ ምስራቅ እንግዲህ ምስራቃችን ቅድስት ኢትዮጵያ ከኢትዮጵያ ተነስቶ እኚህ የጥበብ ሰዎች ከጥበብ አገር የጥበብ ሰዎች ሰብአ ሰገል ሰብአ ጥበብ መጡ። አንድም መሰግላን ይላል ጥበበኞች ሰዎች ማለት ነው። አተተው ቤተልሔምን አነሳ ወአንቲኒ ቤተልሔም ብሎ የሚያመጣት ነውና ሄሮድስን አነሳው ወአዘዘ ይቀትሉ ሁሉ ሕፃናት በቤተልሔም ብሎ ሲገድላቸው የሚያመጣው ነውና። አንድም ደግሞ ቤተልሔምን አነሳ ትንቢቱ ምሳሌው ሊፈጸም ትንቢቱ አንቲኒ ቤተልሔም ተብሎ ተነግሯልና ለዚህም ምሳሌ አለው። ካሌብ ምድረርስትን ሰልሎ ሲመለስ ኬብሮንን አይቶ መጥቶ ኢያሱን ኬብሮንን ስጠኝ፣ ቀድሞም ሙሴ ሰጥቶኝ ነበር፣ ከ12ቱ ጉበኞች አንዱን የነበርኩ ያን ጊዜ 40 ዘመን ሆኖኝ ነበር፣ ዛሬም 80 ዘመን ይሆነኛል፣ ካንተ ጋር መውጣት መውረድ ይቻለኛልና ገና ከጉልበት ነኝ አለው። እስራኤልን አስመክሮ ሰጠው። እሷን እጅ አድርጎ አዙባ የምትባል አገባ። ከጠላቶች ወገን ነበረችና በእርሷ ስም አልጠራትም። ቀጥሎ ከብታ የምትባል አገባ። በከብታ ከብታ ተብላ ነበረች። ቀጥሎ የፍራታ የምትባል አገባ። በኤፍራታ የፍራታ ተብላለች። ነቢዩ ቅዱስ ዳዊትም ንጉሥ የመብርሃንን ነገር ሊያውቅ ፈልጎ በተመስጦ በጾም በጸሎት በተጋ ጊዜ ልዑል እግዚአብሔር ገልጾለት በውዳሴ ማርያም እንደምናገኙ ናሁ ሰማናታ በኤፍራታ ሲል በዚህ የጌታችንን መወለድ የመብርሃንን ክብር መስክሯል። እና ግና ኤፍራታ ወንድ ልጅ ወለደ። በዚህ ወራት ንጀራ ገባ ገባ ብሎት ነበርና ስሙንም ቤተልሔም አለው። ስሙንም ሊሄም አለው፣ ህብስት ማለት ነው። ወአምጹ ሊሄሙን እንዲል ህብስቱ ሙሴ በቤት በሊሄም ቤተልሔም ተብላለች። ከብታ ማለት ቤተ ስብሐት ማለት ነው። ቤት የእመቤታችን ስብሐት የጌታችን ምሳሌ ነች። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪት የእመቤታችን ፍሬ የጌታችን ምሳሌ ነው። ቤተልሔም ማለት ቤተ ህብስት ማለት ነው። ቤት የእመቤታችን ሊሄም የጌታችን ምሳሌ ነው። ሄሮድስን ደግሞ ያነሳ ዘመን ትውልድ የሚቆጠር በንጉስ ነውና ነው።
ለማንኛውም የሰባ ሰገልን የኢትዮጵያውያኑን እኚህን ሰባ ጥበብ ወደ ኢየሩሳሌም ወዴት ተወልዷል የአይሁድ ንጉሥ እያሉ መምጣት ስለመጡባት ዕለትና ቆየውና ዋናው ግን ታህሳስ አሰሰ በሚለው እነርሱ ጌታችን ወዴት ተወልዷል የአይሁድ ንጉሥ ከወዴት ተወለደ እያሉ የጌታ መድኃኒታችንን ልደት ፈልገው በኮከብ እየተመሩ ወደ ቤተልሔም መምጣታቸውን በማመልከት ታህሳስ ተብላለች ይህች ወር። ሌላው በዚህ ወር ገበሬው አዝመራን አጭዶ የሚሰበስብበት ሰብስቦ የሚወቃበት ወቅቱ ከጎተራ የሚከትበት ጊዜ ነው። መከርን ስናየው በቆሙ የእህልና የተክል አዝመራ ምድር ለገበሬ የምትሰጠው ፍሬ ተዘርቶ እስኪታጨድ እስኪመረትና እስኪከተት እንደ ሰማያታት ብዙ መከር ያለበት ነው። መከር በአማርኛ ዝርዝር ከግዕዝ ጋር ይገጥማል። ማአሮሮሙ መከራሆሙ መከራቸው። ነቢያት በክረምት ገበሬ ይመሰላሉ። የክረምት ገበሬ ጧት ሲወጣ ምሳ ሳይበላ ይወጣል። ቀን ከኋለበት ከውሃ ላይ ቆሞ ከላይ ውሃ ሲወርድበት ይውላል። ማታ በተመለሰ ጊዜ ምግቡ ተዘጋጅቶ አይቀርብለትም፣ ጎመን ጠምቆ ያድራል። የክረምት ገበሬ ጧት ሲወጣ ምሳ ሳይበላ እንዲወጣ ነቢያትም ልጅነትን አላገኙም። ከኋለበት ውሃ ሲወርድበት እንዲውል መከራ ጸንቶባቸዋል። በተመለሰ ጊዜ እራቱ ተዘጋጅቶ እንዳይቀርብለት ረደተ ገሃነም አልቀረላቸውም። ጌታችን ተወልዶ አዳምን ዳ ደብዳቤ እስኪቀድ ዲያብሎስን ቀጥቅጦ ገሃነምን እስኪያራቁታት ሲኦልን እስኪያዋረድ እስኪዘጋት ድረስ እንግዲህ ቅዱሳንም አባቶች ቢሆኑ ነቢያት ማንም የአዳም ዘር ሁሉ ከገሃነም አልዳነምና በክረምት ገበሬ ተመስሎ አሉ። ሐዋርያት ግና በበጋ ገበሬ ይመሰላሉ። የበጋ ገበሬ ጧት ሲወጣ ምሳውን በልቶ ይወጣል። ከዋለበት እሸቱን እንኩቶን ሲበላ ይውላል። ማታም በተመለሰ ጊዜ ምግቡ ተዘጋጅቶ ይቆያል። እንጀራው በሌማት ጠላው በማቶት ሆኖ የበጋ ገበሬ ጧት ሲወጣ ምሳውን በልቶ እንዲወጣ ልጅነት አግኝቷል። ሐዋርያት ከዋለበት እሸቱን ኩቶ ሲበላ እንዲውል ተአምራት ተደርጎላቸዋል። ጌታችን መድኃኒታችንን አብረውት ተራምዶ ቃሉን በልተዋል። መለኮትን በአካል አይተውታል። ማታ በተመለሰ ጊዜ ምራቱ ተዘጋጅቶ እንዲቀርብለት ረደተ ገሃነም አላገኛቸው። እስኪ ወንጌል ቅዱስ ዮሐንስ ምዕራፍ 4 ቁጥር 37 ሂዱና አንብቡት። መላእክት በአጫጅ ገበሬ ይመሰላሉ። አጫጆችም መላእክት ናቸው። ማቴዎስ ምዕራፍ 13 ቁጥር 39 አጣቅሱ። ጌታችንም ራሱን በገበሬ ቃሉን በዘር ዓለሙን በእርሻ መስሎ አስተምሯል። ማቴዎስ 13 ምዕራፍ 1 ልብ ይበሉ። የሚወቀውም ደግሞ በአውድማ ነው። አውድማ ማለት ዙሪያማ ባለ ዙሪያ እህል የሚወቃበት ምርት የሚታፈስበት ኩልኩል ድንጋይ ያለው ወለል ነው። ይኸውም አስቀድሞ ውሃ እየተርከፈከፈ በጭድ በገለባ ይረገጣል። ቀጥሎም በት ይለቀለቃል። ማቴዎስ ምዕራፍ 3 ቁጥር 12 ነው። ሲበዛ አውድሞች ይላል። ኢዩኤል ምዕራፍ 2 ቁጥር 24 ላይ እንሂድ። በዚህ አውድማ ገበሬዎች እህላቸውን አከማችቶ በከብት እያሄዱ ይወቃሉ። ይህንም ዘዳግም ምዕራፍ 25 ቁጥር 4 መጽሐፈ ምሳሌ ምዕራፍ 27 ቁጥር 22 ትንቢተ ኢሳይያስ ምዕራፍ 27 ቁጥር 12 አጣቅሱ። ከዚያም በኋላ በመንሻ ያበጥሩታል፣ በወንፊትም ያንጠረጥሩታል። እስኪ ትንቢተ ኢሳይያስ ምዕራፍ 30 ቁጥር 24 ወይንም ምዕራፍ 41 ቁጥር 16 እንየው። ለዚህ የሚወቁትም እህሎች ብዙ ናቸው። እህል እንጀራ የሚሆን የህይወት ድጋፍ ነው። ይህንም ዘሌዋውያን ምዕራፍ 26 ቁጥር 26 ላይ ታገኙታላችሁ። በመዝሙርም በምዕራፍ 103 ቁጥር 15 ላይ አለ። ምስር አለች። ለምሳሌ ምስርን የት እናገኛታለን ብትሉ ዘፍጥረት ምዕራፍ 25 ቁጥር 34 አንብቡ። ስንዴ አለች። ስንዴን ደግሞ ዘፍጥረት ምዕራፍ 30 ቁጥር 14 ላይ አንብቡ። ገብስ አለ። ገብስን ዘሌዋውያን ምዕራፍ 27 ቁጥር 16 ላይ አንብቡ። አጃን ዘጸአት ምዕራፍ 9 ቁጥር 32 ላይ አንብቡ። ተልባ አለች። ተልባን ዘጸአት ምዕራፍ 9 ቁጥር 31 ላይ። ባቄላና ሽንብር አሉ። ሁለተኛ ሳሙኤል ምዕራፍ 17 ቁጥር 28 ላይ ሂዱ። ጤፍ አለች። ሕዝቅኤል ምዕራፍ 4 ቁጥር 9 በበትር የሚወቃ ሱፍ አለ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 9 ላይ ታገኙታላችሁ። የነዚህ ሁሉ ምርት ከአውድማ ታፍሶ ወደ ጎተራ ይከተታል። ኢዩኤል ምዕራፍ 1 ቁጥር 17 አንብቡ።
ሚልኪያስ ምዕራፍ 3 ቁጥር 10ን አንብቡ። ሉቃስ ምዕራፍ 12 18ን አጣቅሱ። እነኚህ ሁሉ በኢትዮጵያ ይገኛሉ፣ ምግቦቻችን ናቸው። ለኢትዮጵያ ሰዎች ምግባቸውን ሰጣቸው እንዳለ ክቡር ንጉስ ዳዊት በመዝሙር 73 14 ይህም በተለይም ጤፍን ነው። የጤፍ ነገር እንዴት ነው ቢሉ ትንቢተ ኤርሚያስም ላይ እንደተመሰከረ ነቢያት ሁሉ እንደመሰከሩት በዚህ በመዝሙር 73 ክቡር ንዑድ ዳዊት ቅዱስ ዳዊት ምን አለ? አንተ የዘንዶችን አናት ቀጠቀጥህ፣ ለኢትዮጵያ ሰዎችም ምግብ አድርገህ ሰጣቸው አለ። አንወቡት ግቡና መዝሙር ምዕራፍ 73 ቁጥር 14 ይህም ወደ ኋላ ብንወስደው በቅድስት እናት ኢትዮጵያችን በንግስተ ሳባ አነጋገስ ጊዜ በንግስተ ሳባ ሰባተኛ አባት ላይ የምናገኘው ታሪክ አለ። ይህንም ለዘንዶ የሚገብሩ ሰዎች በነበሩ ጊዜ እንዴት የዘንዶ አናት እንደተቀጠቀጠ ዋላም ለሴት አንገዛም ብሏት እርሷ ስታለቅስ ዘንዶ መጥቶ ቢያስጨንቃቸው ግዴልንና እንገዛልሻለን ብሎ ቢማማሉ ለዘርሽ እንገዛለን ከትእዛዝሽ አንወጣም ቢሏት ሄዳ በፈቃደ እግዚአብሔር በሉል እግዚአብሔር ኃይል የዚህን ዘንዶ አናት ቀጥቅጣ ብትገለው ደሙ በፈሰሰበት ቦታ ላይ ይህች ጤፍ የምትባል ቅዱስ ለኢትዮጵያውያን ለቅዱሳን ብቻ የተሰጠች የእግዚአብሔር ስጦታ የሆነች እንጀራን የምነጋገርባት ዘር በቅላለችና ይህንን ሲመሰክር ነቢዩ ቅዱስ ዳዊት በመዝሙር 73 አንተ የዘንዶችን አናት ቀጠቀጥህ፣ ለኢትዮጵያ ሰዎችም ምግብ አድርገህ ሰጠሃቸው አለ። እንግዲህ ከኢትዮጵያ ውጪ ከንጹሃን ከእውነተኞች ኢትዮጵያውያንም ውጪ ጤፍን የሚያበቅል አንድም ዘር የለም፣ እንጀራንም መስራት የሚቻለው የለም። በተለይ በስደት ያላችሁ ወይ በሞቃት ወይ በበራድ ይሁን ብቻ ከቅድስት ኢትዮጵያ አየር ውጭ ያላችሁ ሰዎች ጤፍን አብኩታችሁ ጋግራችሁ እንጀራ ማውጣት ቢሳናችሁ ቅር አይበላችሁ? ሴትነታችሁ ጎድሎ ወይንም የእናቶቻችሁን ሙያ አጣችሁ ላይሆን ይችላል። ቃል ኪዳን ነውና ይህች ለቅዱሳን ለኢትዮጵያ የተሰጠች ጤፍ ከኢትዮጵያ ውጭ ባትበቅል እንጀራም ከቅድስት ኢትዮጵያ ውጭ ባትጋገር አይግረማችሁ። ነቢዩ ቅዱስ ዳዊት በመዝሙሩ 73 ቁጥር 14 ላይ የተነበየው የተናገረው የመሰከረው ነውና እንግዲህ ይቅርታ እንደጠየቅንበት በችኮላ ችኮላም ቢሆን ባለፈው በህዳር ደህና ሰንብች መልእክታችን ዘመነ አስተምህሮን ልናይ ሞክረናል። ይህ አስተምህሮ ዘመነ ስብከት፣ ዘመነ አስተምህሮ፣ ዘመነ ኖላዊ፣ ዘመነ ብርሃን እያልን የምንሄዳቸው የገና ጾም ሳምንታት ናቸው። ኢትዮጵያዊው ሊቅ ቅዱስ ሲኖዶስ ያሬድ ለአጽዋማቱ ሁሉ ለቀናቱም ሁሉ ለእያንዳንዱ ክቡርና ቅዱስ የኢትዮጵያዊ ቀን የሚሆነውን ዜማ አስማምቶ በድጓው ደርሷልና የቅዱስ ያሬድም ዜማ ናቸው። የገና ጾምም ሳምንታት ናቸው። እንግዲህ ከነኚህ ከወቅቶች ውስጥ ያሉ ተከፋፍለው ዘመነ ስብከት፣ ዘመነ አስተምህሮ እያልን የምናያቸው ግን እስኪ ሰው እንደያቅሙ ነውና ጾም ምንድን ነው የሚልም እኮ አይጠፋም። ይሄን ጾም ምንድን ነው የሚል ይኖራል። ለምሳሌ አያቅም፣ ብዙ ሰው እንደምናውቀው አያቅም፣ ያስደነግጣል። እንደኛ እምነት ጾምስ በህግ ውስጥ በታወቀው ጊዜ የሰው ከምግብ መከልከል ነው፣ ተከለከለ ከሚሉ የመጣ ሲሆን ጾምስ በህግ ውስጥ በታወቀው ጊዜ የሰው ከምግብ መከልከል ነው ትለናለች ፍትሐ ነገሥታችን። በደሉን ለማስተስር ዋጋውን ለማብዛት እርሱን ወዶ ህግን ለሰራለት ፈጣሪው እየታዘዘ የፈቲውን ኃይል ያደክም ዘንድ ለነባቢት ነፍስም ትታዘዝለት ዘንድ። ስለዚህ ጾም ማለት ተከለከለ ከሚሉ ተከለከለ ማለት ሲሆን ከምግብ መከልከል፣ ስጋን መጨቆን፣ ንጽህን መጠበቅ፣ ነፍስንም ማበልጸግ ነው፣ ለስጋ አለመገዛት ነው። ጾመ ፈቃደ ስጋን የምናሸንፍበት ድህነትን የምናገኝበት አምላካዊ ትእዛዝ ነው። ጾመ የራሱ ስርዓት ያለው መጽሐፋዊ ህግ ነው። ጾመ በረከትን ያስገኛል። ጾመ ለክርስቲያን ሁሉ የታዘዘ ነው። እኛም በህጎቻችን የታዘዙ በሊቃውንታቻችን በቀኖና በዶግማችን በቅድስት ኢትዮጵያ ተዋህዶ የታወጁ የአዋጅ የምንላቸው የአዋጅ ወይም የገሃድ የምንላቸው ሰባት አጽዋማት አሉን።
ከነርሱ መሃል ይህች የገና ጾም አንዲቱ ነች። እንዲያውም የመጀመሪያይቱ ልንላት እንደፍራለን፣ ምክንያቱም የጌታን መወለድ ስንጠብቅ ምን ጾማት ነችና ነው። ይህችም ጾመ ጾመ ነቢያት፣ ጾመ አዳም፣ ጾመ ማርያም፣ ጾመ ሐዋርያትም ጭምር ተብላ ትታወቃለች። መጀመሪያ እስኪ ጾምን እናብራራትና በጥቂቱ ጾም እንዳልነው መከልከል ነው። ለምን ጾም አሁን ደግሞ እንደ ሐሰተኞች እንደማንም አላዋቂያነ ተነስቶ ግማሽ ቀን ሳይበሉ ከዚያ በኋላ ከግማሽ ቀን በኋላ ተነስቶ ለስጋ ፈቃድ ቢንቦራጨቁ ያ ጾም አይደለም? ወይንም እንደ ሐሰተኞች፣ እንደ ሱታን፣ እንደ ካህዲያን፣ እንደ ፕሮቴስታንቶች፣ እንደ አማጽያን በራስ ህግ የሚጾም ጾም አይደለም? ወይም ሐሰተኞች ነቢያትን እንደተከተሉ እንዳልነው ግማሽ ቀን ጾመው ግማሽ ቀን የሚሰቱበት ጾም አይደለም? ጾም እንዳልን ስጋን መጨቆን፣ ከሰው ርቆ እግዚአብሔርን ለመቅረብ መሞከር፣ ወደ እግዚአብሔር የምትሰማ የምታደርስ ስጋን መከልከያና ነፍስን ማበልጸጊያ ነች። በጾም እንደውም ከአሳ በቀር ስጋ አይበላም የሚላለ አሳም አንበላም እንላለን እኛ ክርስቲያኖች። ግን ይህ ሰፊ ሀተታ የሚያሻው ስለሆነ ለጊዜው እንተወና ስጋ የሚባል ግን አይበላም። ምክንያቱም እንዳልነው በቤተ ክርስቲያናችን ጾም ማለት ለተወሰነ ጊዜ ከምግብ ተከልክሎ መቆየት ማለት ነው። የመቆየው ዝቅተኛ በቀኖና የተደነገገ ነው። ከምግብ መከልከልን በተመለከተ በጾም ወራት የማይፈቀዱና ለተወሰነ ጊዜ የማይፈቀዱ ምግቦች አሉ። ስጋ፣ ወተት፣ ቅቤ፣ እንቁላልን የመሳሰሉት የእንስሳ ተዋጽኦች፣ ጽሉላት የምንላቸው ጽሉላት በፍጹም በጾም ወራት የሚከለከሉ ናቸው። እኛ ሌሎችን አትክልት፣ ጥራጥሬን የመሳሰሉት ደግሞ የጾሙ ሰዓት እስኪፈጸም የምንታቀበባቸው ናቸው። ደካማ የተባሉት ወይንም የሚያማቸው ወይንም ያልቻሉ ልጆች፣ ህፃናት የምንላቸው የደካሙት ከጽሉላት ይከለከላሉ። ከእንስሳ ተዋጽኦ፣ ከእንቁላል፣ ከወተት፣ ከቅቤው፣ ከምኑ እንዳለው። ሌላው ግና ያቺን ብቻ ሳይሆን እስከ 9 ሰዓት በመጾም በማስቀደስ በጸሎት በመጽዋት ጾምን ሊያከብራት ይገባል። የነኚህም ደካማ የተባሉት ሳይቀር ከጽሉላት ከእንስሳት ተዋጽኦ መከልከላቸው ምክንያት ለአዳምና ለሔዋን ራሱ በገነት የሰጣቸው ምግብ ጌታችን አትክልት ነበር። ዘፍጥረት ምዕራፍ 1 ነው፣ ገብታችሁ አነበቡት። ቁጥር 29 ላይ በትክክል ታገኙታላችሁ። የሰው ልጅ ሲባል በአጠቃላይ በታሪኩ ስጋ መብላት የጀመረው ከጥፋቱ በኋላ ነው። ይህንንም ዘፍጥረት ምዕራፍ 9 ቁጥር 3 ምስክር ሆና ትታያለች። እግዚአብሔር አምላካችንም ህዝቡን እስራኤልን በምድረ በዳ ሲመራቸው ይሰጣቸው የነበረው ምግብ ከእህል ዘር የተዘጋጀና መና ነበር። ይህንም ዘኍልቍ ምዕራፍ 11 አንብቡት ቁጥር 7 ላይ ስጋ ማረም ብሎ እስኪያለቅሱ ድረስ ስጋ አልፈቀደላቸውም ነበር። ያን ጊዜም ቢሆን ገና ስጋው በአፋቸው እያለ ተቀሰፉ። ዘኍልቍ ምዕራፍ 11 33 አንብቡት። የተቀበሩበትም ስፍራ የምኞት መቃብር ተባለ። እዚያው ቀስፎ ቀበራቸው እንጂ ስጋ አልበሉም። በበሉት ስጋ ሞተዋል፣ አላጣጣሙትም። ስጋ በመመኘታቸው ምክንያት ተቀሰፉ እንጂ ያገኙት በረከት የለም። ስጋ እድሜን ያሳጥራል ስንል ዝም ብለን አይደለም። ነቢዩ ዳንኤልና ሰለስቱ ደቂቅ ስጋ ያልሆነ ምግብ በመምረጣቸው የእግዚአብሔርን በረከት አግኝቷል፣ ከሌሎችም የበለጡ ሆኗል። ዳንኤል ምዕራፍ 1 ቁጥር 12 አነበቡት። ስጋ ሲጀምር አንበሳ ነህ እንዴ? አትክልት እንብላ፣ ስጋ ለስጋ አንቸኩል። እና ጾም እንዳልነው ለክርስቲያንም ቢሆን እንዳልነው ሌሎችን ሃይማኖቶች ነቅፎ ለማለፍ ብቻ አይደለም። ግማሽ ቀን ጾሞ ግማሽ ቀን ቢበሉ ወይ ደግሞ እንደስ እንዳለኝ በራሴ ህግ ጾማለሁ ቢሉ ይቀሰፋሉ እንጂ ጾም አይደለም ያልነው። እኛም ክርስቲያን ክርስቶሳውያን ኢየሱሳውያን የተባረክን የተቀደስን የኢትዮጵያ ቀጥተኛ ተዋህዶ ተከታዮች ክርስቲያን ራሱ ሳንቀር ስለ ጾም መማር ያለብን ብዙ ነገር አለ። ጾም ያለ ጸሎት፣ ጾም ያለ ምጽዋት፣ ጾም ያለ ትሩፋት፣ ጾም ያለ ቅዳሴ፣ ጾም ያለ ዝማሬ የምግብ አድማ ነው። ከምግብ ተከለከልን እንጂ ምን አደረግን? ራሷ ፍትሐ ነገሥታችን በምዕራፍ በስለ ጾም በስለ አጽዋማት በጻፈችው ክፍል በምዕራፍ 598 ጾም ከእህል ውሃ መከልከል አይደለም፣ ከእግዚአብሔር ፊት የሚደርስ ጾምስ የልብን ንጽህና ነው። ስጋ ቢራብ ቢጠማ ነፍስ ግን ፈቃዷን ብትፈጽም ልብም ከጣዕሙ የተነሳ ደስ ቢለው የጾምህ ጥቅሙ ምንድር ነው ብላ ትጠይቀናለች። ይህንም በመላእክቱ ቋንቋ በቅዱስ የእግዚአብሔር ቋንቋ በግዕዝ ስን ለመናገር ያህል ዋኮ ጾም እምህብስቶ ማይ አላጾምሰ ዘውኩፍ ቅድመ እግዚአብሔር ውእቱ ንጽሐ ልብ ትለናለች። ወሶበ ኮነ ስጋ ርሁብ ወጽሙአ ወነፍስ ስትበልእ መፍቅዳት ወልብን ይትፌጋ ምጣማት ምንትኑ ረባሁ ለጾምከ
ምን ረባ ለጾማችሁ ስጋችሁ ቢራብ ቢጸማ ነፍስ ግን ፈቃዷን ብትፈጽም ልብም በጣም ደስ ቢሎ ምን ረባ ለጾማችሁ ጾም ይህ አይደለምና ነብዩ ኢሳያስም ስለዚህ ተናግሯል። ጾም ያለ ጸሎት ያለ ምጽዋት ያለ ህሩት ያለ ትሩፋት ከንቱ ነው። እናንተ ሐሰተኞች ልበደንዳኖች ይህንን ጾም ትሉታላችሁ። ሉል እግዚአብሔርስ ጾም የሚለው ራስን ማዋረድ ነው። ፍጹም ኃጢአትን እያሰቡ ይቅርታን መለመን ዝቅ ማለትን ነው እንጂ በተደላደለ አልጋችሁ እየተኛችሁ ወይንም የነፍሳችሁን ፈቃድ እየፈጸማችሁ ጾም የለውም አታክልት ነው ብላችሁ እየቃማችሁ እያጨሳችሁ ጾም የለም። ጾም ማለት ሁሉን የስጋንም ነገር የልብንም ፍላጎት መከልከል፣ ክፉ አለመናገር፣ ሰውን አለማስቀየም፣ ይቅር መባባል፣ ምጽዋትን መስጠት፣ ያለውን ማካፈል፣ ጥቂት ጎርሶም ቢሆን ባየሩም ቢሆን እንደው ቢቻልማ እየተነፈሱ ሉል እግዚአብሔርን ማመስገን፣ በደለኝነታችንን ኃጢአታችንን እኛ እንኳን ንጹሐንን ብንል የአባትናቶቻችንን ኃጢአት እንዴ የሰው ልጅ ቁሻሻነት እያሰብን በፍጹም ልብ ሉል እግዚአብሔርን መማጸን ይቅርታውን መለመን ነው እንጂ ጾም ምጽዋት ማስጠት ሂሩት ማድረግ ሰንበትን ማክበር ነው እንጂ ጾም ከምግብ መከልከል በብቻው ጾም አይደለም። እዚህ ላይ መጠንቀቅ ያሻል። ጾምን እያሉ ደግሞ የሚመኩ ትምክህት የሚያረጉ በከንቱ የሚከስሩ ብዙ ናቸው። ይህንንም ተጠንቀቁ ልንላችሁ እንወዳለን። ዳግመኛም በመጾማችሁ ጊዜ ጌታችን እንዳለ ገርጥታችሁ አትታዩ፣ አፋችሁ ደርቆ አትታዩ እኛ ጾመናል ማለት በእውነት እንዲያደረጉ ዋጋቸውን ወሰዱ ይላል። ጾማችን በእግዚአብሔር ዘንድ ዋጋ ያሰጠን ዘንድ ከንፈረንም ዘይት ተቀባው፣ ራስንም ዘይት ተቀባው፣ ተመችቶ ተይ እንጂ ለሰው ጾምኩኝ ለመባል ወይም የጾምክ ለማስመሰል ደክመህና ገርጥታ አትታይ፣ አምሮብህ ታይ። በድብቅ ያደረግከውን የሚያይ በድብቅ ያየሉ ለእግዚአብሔር በገሃድ ይሸልምሃል፣ በገሃድ ዋጋህን ይሰጥሃል እንጂ በገሃድ ይሁኝ ይሁኝ ብለህ ከጾምክ ነጠላ ለብስ ይሁኝ ይሁኝ ቤተክርስቲያን ሊሄድ ነው ብለህ ሰውን አንተ አልጾምክም አህዛብ አንተ ስጋ በልህ አንተን እያለ እየተናገረ አንተ ግን ሂደህ የምታረገው ነገር ዋጋ የለውም። በድብቅ ለሉል እግዚአብሔር ጸልዩ፣ በድብቅ ለሉል እግዚአብሔር ጾሙ፣ እርሱም በገሃድ ይሸልማችኋል። ይህች በወንጌል ያገኘናት ቅዱስ ቃሉ ነች፣ ልብ በሏት። ይህች ጾመ ገና፣ ጾመ ማርያም፣ ጾመ አዳም፣ ጾመ ነቢያት የተባለችበት ምክንያት እጅጉን ብዙ ነው። አሁንም ማብራራቱን ለሊቃውንቱ ትተነው በጥቂት በጥቂቱ ስንነካው ያህል አዳም ወለድ እምከርሰ ወለትከ አመሳ አምስቱ ዕለት ካም በአምስተኛው ዕለት ከልጅ ልጅህ ትወልጅ አድንሃለሁ ብሎት ነበርና ይህንን ሲጠብቅ ያለቀሰውን መቶ ዓመት የገባውን ንስሐ ከዚያም ጌታችን ተወልዶ በመስቀል ላይ ተቸንክሮ ነጻ እስኪወጣው ድረስ ያሳለፈውን ፍዳ ስለምታሳስበን ጌታን መወለዱን እኛም በአዳም ሰይመን ይህችን ጾሙን እየጾምን እንጠብቃታለን። ጾመ ነቢያት መባሉም በመጀመሪያ ነቢይ ማለት ምን ማለት ነው? ነቢይ ቃልን ከእግዚአብሔር ተቀብሎ ለሕዝብ የሚናገር ነቢይ ነው። ነቢይ የእግዚአብሔር ሰው ነው። በአንደኛ ሳሙኤል ምዕራፍ 9 ላይ ነው ቁጥር 6 ነቢይ ባለ ራእይ ነው። እዚያው አንደኛ ሳሙኤል ምዕራፍ 9 ቁጥር 9 አጣቅሱ። ነቢይ የእግዚአብሔር ባሪያ ነው። ሁለተኛ ነገሥት ምዕራፍ 24 ቁጥር 2 ይሉ ነቢይ የሉል እግዚአብሔር ሰው ነው። ነቢያት ቃሉ ከእግዚአብሔር እንደመጣላቸው ቢረዱም እንዴት እንደመጣላቸው ብዙ ጊዜ አይገልጡም ነበር። ብቻ እግዚአብሔር እንዲህ ይላል፣ ሕያው አምላክ የሚለው ይህ ነው፣ ሉል እግዚአብሔር ይህን አለ እያሉ ትንቢት ይናገሩ ነበሩ። እስኪ አሞጽ ምዕራፍ 1 ቁጥር 3 ንዩት፣ ወይንም ምዕራፍ 3 ቁጥር 7 ንዩት፣ ሚክያስ ምዕራፍ 3 ምዕራፍ ቁጥር 8 ንዩት። ቃሉ አንዳንድ ጊዜ በራእይ በህልም በመላእክም ይገለጥላቸው ነበር። ዘኍልቍ ምዕራፍ 12 ቁጥር 6 ንዩት፣ ዳንኤል ምዕራፍ 10 ቁጥር 11 እናጣቀስ። ቃሉ በብዙ አይነት መንገድ ቢሰጣቸውም ዕብራውያን አንዳንድ ላይ እንዲድስኪ እስኪናገሩት ድረስ በእነርሱ ላይ እንደ ሸክም ነበረ፣ አያስተኛቸውም፣ አያስበላቸውም፣ ያስጨንቃቸው ነበረ። ምክንያቱም ከባድ ቅዱስ እሳት የሆነ የእሳታዊ መለኮት ኃይል ነውና ከመጣ እስኪናገሩት ድረስ ፋታ አይሰጣቸውም ነበረ፣ ያስጨንቁት ነበር፣ ያስጨንቃቸው ነበር፣ በእነርሱ ላይ እንደ ሸክም ነበረ።
ነቢያት በእግዚአብሔር መንፈስ ተመርተው ተናገሩ። እስኪ ኢሳይያስ ምዕራፍ 15 አንድን ነው። ሁለተኛ ጴጥሮስ 1 21ን እናንብብ። ለዚህ መስክር ነቢያት ለዚህ ሥራ ተጠርቱ ለዚህ ሥራ የተጠሩ ናቸው። ኢሳይያስ ምዕራፍ 6 ቁጥር 8 ነን። ኤርሚያስ 14 10 እና ነብብ። ሉቃስን ምዕራፍ 3 ቁጥር 2 ላይ እንሂድ። ነቢያት የእግዚአብሔርን ቃል በምሳሌ ኢሳይያስ 5 1 እስከ 7 ላይ እንደምናገኘው ወይንም በድርጊት ይገልጡት ነበር። ኤርሚያስ 19 ሕዝቅኤል 4 ነን። ነብይነት የከበረ የሉል እግዚአብሔር ሥራ የሉል እግዚአብሔር ኃላፊነት ነው እንጂ ማንንም ተነስቶ ነብዩን ተና ሐዋርያውን ተና እያለ የሚቀልድበት የዋዛ የዘበት ሥራ አይደለም። ነብይነት ሉል እግዚአብሔር መርጦ የሚሰጣት ጸጋ ኃላፊነት ከባድ ሥራ ናት። ለነቢያት ትምህርት ቤትና ደቀ መዛሙርት ነበሯቸው። እነርሱም የነቢያትን ቃል የጻፉ ይመስላል። ራሳቸውም ነቢያት የታሪክ መጻሕፍትን ጽፈዋል። ሁለተኛ ዜና መዋዕል ነው ምዕራፍ 9 ቁጥር 29 32 32 ነቢያት የእግዚአብሔርን ቃል ያስተላልፉለት ነበር። አንደኛ ነገሥት ምዕራፍ 13 እናንብብ ከ11 እስከ 25 በአዲስ ኪዳን ዘመንም የእግዚአብሔር ነቢያትን አስነሳ። ከሐዋርያት ጋር የቤተ ክርስቲያን መስራቾች ነበሩ፣ ከመምህራኑም ጋር አገለገሉ። የሐዋርያት ሥራ ምዕራፍ 13 ቁጥር 1 ነኝ። ኤፌሶን ምዕራፍ 2 ቁጥር 20 ነኝ። ሥራቸው የሚመጣውን መግለጥ ነው። ቤተ ክርስቲያንም መምከር ማጽናት ማነጽ ነው። የሐዋርያት ሥራ 15 32 ነኝ። የሚመጣውን መግለጥ ስለመሆኑም ራእይን እናንብበው። ምዕራፋን ቁጥር 19 እናንብበው። ዮሐንስን ራእይ የሐዋርያት ሥራ 21 ከ10 እስከ 11 እናነብበው። ሥራቸው ቤተ ክርስቲያንን መምከር ማጽናት ማነጽ ነው። የሐዋርያት ሥራ 15 32 እናንብብ ምን እንደሰሩ። አንደኛ ቆሮንቶስ 14 3 እናንብብ። በቤተ ክርስቲያን የትንቢት ቃል ለነቢይ ሲገለጥ በሥርዓት መናገር ይገባዋል። ሌሎችም የእግዚአብሔር ቃል መሆኑን መለየት ያስፈልጋቸዋል። ይህም በአንደኛው ቆሮንቶስ ምዕራፍ 16 1 እስከ 33 ተጽፎላቸዋል። እናም ይህ ጾመ ነቢያት የሚባለው ከኅዳር 15 እስከ ታኅሳስ 28 ድረስ ነው። ቁጥሩ 44 ቀን ሲሆን አንዱ የጋድ ሶስቱም የአብርሃም ሶርያዊ 40 ቁጥር ነቢያት ይወርዳል ይወለዳል ብሎ የተናገሩት ትንቢት ይፈጸም ዘንድ 40 40 ቀን ይጾሙ ስለነበረ ነው። ሙሴንን ነው 40 ቀን 40 ሌሊት ጾማል። ዘዳግም ምዕራፍ 9 ቁጥር 9 እስከ 19 40 ቀን 40 ሌሊት ጾሞ ግን የሉል እግዚአብሔር ቃል የከበረች የነጻች ሰማያዊት ጽዮንን ይዞልን መጥቷል። ኤልያስን ነው አንደኛ ነገስት ምዕራፍ 19 ቁጥር 8 ላይ 40 ቀን 40 ሌሊት ጾሞ ዘናብን ከአሕዛብ ከልክሏቸው አስርቧቸዋል፣ እስራኤልን አኗጿቸዋል በአሕዛብ በጣዖት አምልኮ ስለ ሳቱ። እዝራ ሱቱኤልን እናነብበው ምዕራፍ 13 ዘካርያስን እናንብበው ምዕራፍ 8 ቁጥር 18 ነቢያት ጾም ማለት ምን ማለት እንደሆነ በመልካም ሁኔታ ገልጧል። ኢሳይያስ 58 ከ1 እስከ 12 እናንብበው። ኤርሚያስ 14 ከ11 ቁጥር 11 እና ቁጥር 12 ላይ እናንብበው። ነቢያት ጾም ማለት ምን ማለት እንደሆነ በትክክል ገልጸዋል። ግን እንዳልነው በክረምት ገበሬ ይመሰላሉ። ምክንያቱም ይህን ሁሉ ጾመው ይህን ሁሉ ትንቢት ተናግረውም ይህን ሁሉ አሳይተውን ይህን ሁሉ ቃሉን አስተላልፈውም ጌታችን መድኃኒታችን እስኪወለድ ድረስ ርደተ ገሃነም አግኝቷቸዋል፣ ከገሃነም ወርደዋልና እነርሱንም በማሰብ ጾመ ነቢያት እንለዋለን። ይህንን ጾም ጾመ ሐዋርያትስ ምን ለምንድር ነው ቢሉ፣ ሐዋርያት ነቢያት ያን ሁሉ ሆነው ተሰቃይተው ያን ሁሉ ፍዳ አይተው ተወለደላቸው። እኛስ ስለምን ተገብቶን ተወለደና መረጠን? ሐዋርያት ሆነን አብረን ተራማመድን፣ መሰከረን፣ ቃሉን በላን ብለው ሳይገባቸው በከንቱ በሉል እግዚአብሔር ፍቅርና ጸጋ ያን ሁሉ ፍቅር፣ ያን ሁሉ ታምር፣ ያን ሁሉ በረከት፣ ያንን መመረጥ፣ ያንን ክብር እንዳገኙ ስለገባቸው ስለ ትህትና ሲሉ የነቢያቶቻቸውን የአባቶቻቸውን ጾም ጾመዋሉ። ጌታችንም ሙሽራው ከነርሱ ጋር ባለ ጊዜ አይጾሙም፣ ሙሽራው ግን ጊዜ ግን ይመጣል፣ ሙሽራው ከነርሱ በተነጠቀ ጊዜ ያን ይጾማሉ እንዳለ ሙሽራው ከነርሱ በተነጠቀ ጊዜ ያን ጊዜ ጾመዋሉ። ስለዚህ ጾመ ሐዋርያት እንሏለን። ስለምንስ ጾመ ማርያም እንሏለን ቢሉ፣ ድንግል ጌታን በወለደች መለኮትን ሰው ባደረገች ስለምን ትጾማለች ቢሉ፣ ውሉደ ራሄል ወሊያ ስለሰቀሉባት አምርራ አዝና አልቅሳ በጾም በጸሎት ኖራለች። ከዚያም አስቀድሞ በንጽህና በጾም የኖረች በጾም የተወለደች ናትና አሁንም ቢሆን መለኮትን ልትወልድልን የምንጠብቃት ተወለደ ብለን ልንደሰት የምንጠብቀው በእርሷ ምክንያት ነውና ጌታችን መድኃኒታችን
ከእርሷ ሌላ ከማንም ማነ ስጋን አልነሳም ሰው አልሆነልን የምናመለኮት ጾመ ማርያም እንላታለን። ይህችን የጌታችንን መወለድ የምንጠብቅባትን ጾም እና በዚህስ በከበረች ጾመ ገና ጾመ ማርያም ጾመ አዳም ባለፈው በጥቂቱ እንዳየነው ጾም ዘመነ አስተምህሮን አይተናል። ዘንድ አሁን ያለነው ደግሞ ዘመነ ስብከት በሚባለው ነው። ዘመነ ስብከት የሚባለው ከታኅሳስ 7 እስከ ታኅሳስ 13 ቀን ድረስ ያሉት ዕለታት ናቸው። እነርሱም ያርግና ይወርዳላቸው። የዚህም የዘመነ ስብከት የራሱ ያርግና ይወርዳሉ። ታኅሳስ 1 ኤልያስ ማክሰኞ ቢውል በመጀመሪያ ኤልያስ ማን ቴስቢያዊው ኤልያስ ማለት ቅዱስ ንጹህ ከባድ ከአበይት ነቢያት አንዱ ቴስቢያዊው ኤልያስ ከባድ ታላቅ ነቢይ የእግዚአብሔር በመጽሐፈ ነገሥት ቀዳማዊ ምዕራፍ 17 ላይ ኤልያስም የተስቢቱ በጊላድ ከሚኖሩት አንዱ አሃብን አለው፣ ሕያው እግዚአብሔር ነው የእስራኤል አምላክ እኔ በፊቱ የቆምሁት በለዚህ ዓመታት ጠልና ዝናብ እንዳይሆን ካፌ ነገር በቀር ብሎ እንግዲህ ሁሉ የፈሩትን ያን አሃብ የተባለን አሕዛብ ገስጾ ለጣዖታት እንዳይሰግዱ አስተምሮ ሊገድሉት ቢሹ የልዑል እግዚአብሔር አሽሽቶት በቁራ እየመገበው በበረሃ 40 ቀን 40 ሌት ጾሞ ቁሮቹ ማልዶ ማልዶ እንጀራና ስጋ እያመጡለት በልቶ ፈሳሽን ጠጥቶ ኑሮ ከብዙ ቀን በኋላ ፈሳሹ ደርቆ ዝናብ በምድር ላይ እስከወርድ ድረስ እስራኤል ተርበው ከአሕዛብ አምልኳቸው እንዲመለሱ ሆነው ተምሯል። የኤልያስን ተአምርና ብዛት እዚህ ጋር የምንገልጸው ባይሆንም እንዲያው አንድ ጊዜ በጣም በቃ በመጠማቱ በመራቡ ጊዜ ተነስተ በሲዶና አጠገብ ወዳለች ወደ ሰራጵታ ሂድ፣ ከዚያም ተቀመጥ፣ ለአንዲት ባልቴት ነግር የለሃለውና ትመግብህ ዘንድ ብሎ ልዑል እግዚአብሔር ቢልከው ያቺ ባልቴት ባገኛት ጊዜ እስኪ እንጨት ስትለቅም አገኛትና ጸራት። አላትም፣ እለምንሻለሁ ጥቂት ውሃ በጽዋ ስጭኝ ጠጣ ዘንድ። ውሃም ልታመጣለት በሄደች ጊዜ በስኳሉ እንዲህ ሲል ጮኸ፣ እለምንሻለሁ ቁራሽ እንጀራ በእጅሽ ይዘሽ ትመጭ ዘንድ። እርሷን መለሰችለት አለችውም፣ ሕያው እግዚአብሔር አምላክህን እንጀራ እንደሌለኝ በማድጋ ካለው ከጭብጥ ዶቄት በቀር ጥቂትም ዘይት በማሰሮ እንሆ እንጨት እሰበስባለሁ፣ ገብቼ ለእኔና ለልጅ የጋግረው ዘንድ በልተንም እንሞት ዘንድ። ኤልያስም አላት፣ አትፍሪ፣ ነገር ግን ሂጅ፣ እንደ ነገርሽም አድርጊ። አስቀድመሽ ግን ከዶቄቱ ለእኔ ታናሽ ንጎች አድርገሽ አምጪልኝ፣ ከዚያም በኋላ ለአንችና ለልጅሽ አድርጊ። እግዚአብሔር የእስራኤል አምላክ የሚለው ይህ ነውና ዶቄቱ ከማድጋው አይጨረስ፣ ዘይቱም ከማሰሮ አይጉደል፣ እግዚአብሔር በምድር ፊት ላይ ዝናብ እስከሚሰጥበት ቀን ድረስ። አላመነችውም። እርሷም ግን ሄደች፣ እንደ ኤልያስም ነገር አደረገች፣ ምክንያቱም ልዑል እግዚአብሔር አዟታልና። እርሱም በላ፣ እርሷና ቤቷም በሉ ብዙ ቀን። የማድጋውም ዶቄት አላለቀም፣ የማሰሮም ዘይት አልጎደለም፣ እንደ እግዚአብሔር ነገር በኤልያስ እጅ እንደተናገረው። ከዚያም በኋላ የዚያች ሴት የባለቴቲቱ ልጅ ታመመ፣ ደዌውም እጅግ ጽኑ ነበረ፣ ትንፋሹ እስኪታጣ ድረስ። ኤልያስንም አለችው፣ አንተ የእግዚአብሔር ሰው እኔንና አንተን ምን አገናኝቶን ወደ እኔ ገባህ? ኃጢአቴን ታሳስብ ዘንድ ልጄንም ትገድል ዘንድ። ኤልያስም አላት፣ ልጅሽን ስጪኝ። ከብብቷም ወሰደው፣ ወደ ተረፈ ደርቦም ተቀምጦበት ወደ ነበረው ስፍራ አወጣው፣ በምንጻፉም ላይ አስተኛው። ወደ እግዚአብሔርም ጮኸ፣ አለም፣ እግዚአብሔር ሆይ አምላኬ፣ እንዲህን ደግሞ አሳዘንሃት፣ ይህችን ባልቴት ትቀልበኝ የነበረችው ልጇን እስክትገድል ድረስ በብላቴናው ላይ ሶስት ጊዜ ተዘረጋበት። ወደ እግዚአብሔር ምን እንዲህ ሲል ጮኸ፣ እግዚአብሔር አምላክ ሆይ የዚህ ብላቴና ነፍስ ወደ ውስጡ ትመለስ ዘንድ እለምንሃለሁ። እግዚአብሔርም የኤልያስን ቃል ሰማ፣ የብላቴናውም ነፍስ ወደ ውስጡ ተመለሰች፣ ዳነም። ኤልያስም ብላቴናውን ወሰደ፣ ከላይም ወደ ታችኛው ቤቱ አወረደው፣ ለእናቱም ሰጣት፣ እንዲህ ሲል እንሆ ልጅሽ ደህና ሆነ። ሴቲቱም ኤልያስን አለችው፣ በዚህ አሁን አወቅሁ የእግዚአብሔር ሰው እንደሆነ፣ የእግዚአብሔርም ነገር በአፍ እውነት ነው። እንደምናየው ሙት አስነሳ ኤልያስ ግን በአንድ ጊዜ በአንድ ደቂቃ ተነሳ ብሎ እንደ ልዑል እግዚአብሔር ወልድ ባይሆንም እየተነሳ እየወደቀበት ትንፋሹን መለሰለት። ይህንንም በአንድምታ ውዳሴ ማርያም ላይ ሊቃውንት እንደተረጎሙልን ተአምር ገቢረ ተአምራት በልፋት ወይንም በትጋት ይገኛል፣ በስራ ብዛትን እንጂ ለእኛ እምነት ለጎደለን በተለይም በቀላሉ የሚገኝ አለመሆኑን ሲያመሰክር ነው። ብቻ ይህ ቅዱስ አቢይ ነቢይ አስፈሪ ትንቢተኛ ኤልያስ የእግዚአብሔር ሰው
የጣዖት አምልኳቸውን እስካልተው ድረስ ዝናብ እንዳይዘንም ገስጾ ስለተሰደደ በጣም ይፈልጉት ነበረ። በጣም ተፈላጊ ሰው ነበረ። ላገኘውም ሽልማት ነበረ። ሊገሉትም እጅጉን ይፈልጉት ነበረ። የአሃብ ሚስት ኤልዛቤል ብዙ ነቢያት እግዚአብሔርን ገድላ ነበረ። በኋላ ላይ ልዑል እግዚአብሔር ተነስቶ ራስህን ለአሃብ ግለጥ፣ በምድር ላይም ዝናብ አወርድለት አሉ አለው። ኤልያስም ራሱን ለአሃብ ይገለጥ ዘንድ ሄደ። ራብም በሰማርያ ጸንቶ ነበር። አሃብም ኦባዲያን የቤቱን መጋቢ ጸራ። ኦባዲያም እግዚአብሔርን እጅግ ይፈራ ነበር። ኢዛቤልም የእግዚአብሔርን ነቢያት በገደለች ጊዜ እርሱ 100 ነቢያት ወስዶ 50 በዋሻ ሸሽጎ እንጀራና ውሃ መገባቸው። አሃብም አሁን ተነሳና ኦባዲያን አለው፣ ወደ አገር ሂድ፣ ወደ ውሃው ምንጭ ሁሉ፣ ወደ ወንዙም ሁሉ ምናልባት ሳር ማግኘት ይቻለን እንደሆን ፈረሶችንና አባቁልቱን የምናድንበት እንስሶችም ተጨርሰው እንዳይሞቱ። ሁለቱም አገሩን ተካፈሉ ሊዞሩበት። አሃብም ለብቻው በአንዲት መንገድ ሄደ፣ ኦባዲያም ለብቻው በሌላ መንገድ። ኦባዲያም በመንገድ ሲሄድ ኤልያስ ተገናኙ፣ አወቀውም፣ በፊቱም ወደቀ። አለም፣ አንተ ኤልያስ ነህን ጌታዬ ሆይ? መለሰለትም፣ አሎም፣ አሁን እኔ ነኝ፣ ሂደህ ለጌታ ኤልያስ ተገኘ በሎ። አለም፣ ምን ኃጢአት ሰራው በአሃብ እጅ አሳልፈህ ትሰጠኝ ዘንድ እንዲገለኝ እኔም ባሪያህን? እግዚአብሔር አምላክ ሕያው ነው፣ ጌታዬ ያላከበት መንግስት ያላከበትም ህዝብ እንደሌለ ይፈልግህ ዘንድ ሁሉም ከዚህ የለም ይሉ ነበሩ። መንግስቱንና ህዝቡንም ሁሉ አማል አንተን እንዳላገኙ አሁንም ትለኛለህ፣ ሂድ ለጌታህም በሎ ኤልያስ ተገኘ። እኔም ካንተ ጥቂት ስርቅ የእግዚአብሔር መንፈስ ወደማላውቀው ስፍራ አንስቶ ይወስድሃል። ለአሃብም ገብቼ እናገራለሁ፣ ባያገኝህም ይገለኛል። እኔም ባሪያ ከታናሽነቴ ጀምሮ እግዚአብሔርን እፈራለሁ። በእውኑ እኔ ያደረግሁት ነገር ለአንተ ለጌታ ያልታወቀህምን? ኢዛቤል የእግዚአብሔርን ነቢያት በገደለች ጊዜ የእግዚአብሔርን ነቢያት ሸሽጌ ነበርሁና 100 ሰዎች 50 በዋሻ እንጀራና ውሃ መገብኋቸው። አሁንም ሂደህ ለጌታ ኤልያስ ተገኘ በለው ትለኛለህ፣ እርሱም ይገድለኛል አሉ። ፈርቶ እንዳይገደል፣ ምክንያቱም ኤልያስን መያዝ የሚቻሉ አንድም አልነበረምና የእግዚአብሔር መንፈስ ይሰውረው ነበርና። አሁን ግን ኤልያስ አለው፣ እኔ በፊቱ የቆምሁት እግዚአብሔር የሰራዊት ጌታ ሕያው ነው፣ እኔ ዛሬ እንድገለጥለት። ኦባዲያም አሃብን ለመገናኘት ሄደ፣ ነገሮም። አሃብም ኤልያስን ለመገናኘት መጣ። አሃብም ኤልያስን ባየ ጊዜ አለው፣ አንተነ እስራኤልን የምታገለባብጥ? በጣም ከስቶ ነቢያት እንዳልነው በጾም በጸሎት በትሕርምት ይኖራሉና ስጋ የሌለው የከሳ የሚያስፈራ ግና አንዲት ፍሬ የሚመስል ቀጫጫ ሆኖ ባየው ጊዜ ደነገጠ አሃብ አሕዛቡ። አንተነ እስራኤልን የምትገለባብጥ አሉ ስላልመሰሎ። ኤልያስም አሎ እኔ አይደለሁም እስራኤልን የምትገለባብጡ አንተና የአባት ቤት ናችሁ እንጂ የእግዚአብሔርን ትእዛዝ ትታችሁ ባሊምን የተከተላችሁ። አሁንም ልከ እስራኤልን ሁሉ ወደ ቀርሜሎስ ተራራ ሰብስብልኝ፣ የብኤልንም ነቢያት 400 ከኢዛቤል ማር የሚበሉትን። አሃብም ወደ እስራኤል ልጆች ሁሉ ሰዶ ነቢያቱን ሁሉ በቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ህዝቡ ሁሉ ቀረበ እንዲህ ሲል፣ እስከ መቼ በሁለት ልባችሁ በአጓጉል ስታነክሱ ትኖራላችሁ? እግዚአብሔር አምላክ እንደሆነ እርሱን ተከተሉ፣ ብኤልም አምላክ እንደሆነ እርሱን ተከተሉ። ህዝቡም አንዲት ቃል አልመለሱለትም። ኤልያስም ቅዱሱ ደግሞ ህዝቡን አለ፣ ከእግዚአብሔር ነቢያት እኔ ብቻዬን ቀርቻለሁ፣ የብኤል ነቢያት ግን 450 ሰዎች ናቸው። ሁለትም በሮች ይስጡነ፣ እርሳቸውም አንድ በሬ መርጠው ወስደው እየብልቱ ይቁረጡት፣ በንጨት ላይም ያኑሩት፣ በታቹ እሳት አይጨምሩ። እኔም ሁለተኛውን በሬ ወስዳለሁ፣ በንጨትም ላይ አኖራለሁ፣ በታቹ እሳት ሳልጨምር። እናንተም የአምላኮቻችሁን ስም ጽሩ፣ እኔም የእግዚአብሔርን ስም እጸራለሁ። ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ነው። ህዝቡ ሁሉ ምን እንዲህ ሲሉ መለሱ፣ መልካም ነገር ነው። ኤልያስም የብኤልን ነቢያት አላቸው፣ አንድ በሬ ምረጡ፣ እናንተም አስቀድማችሁ አድርጉ፣ ብዙ ናችሁና የአምላኮቻችሁንም ስም ጽሩ፣ በታቹ እሳት አትጨምሩ። የተሰጣቸውንም በሬ በወሰዱ ጊዜ አደረጉ፣ የብኤልንም ስም ጸሩ። ከማልዶ ጀምሮ እስከ ቀትር ድረስ እንዲህ ሲሉ ብኤል ሆይ መልስልን፣ ድምፅም አልነበረም፣ የሚመልስም አልነበረም። በሰሩትም መሰዊያ እያነከሱ ይዞሩ ነበሩ። ለምን ያነክሳሉ ቢሉ ደም ሰዋልኝ ሲል ደም ሲያሰዋቸው፣ የጣዖት ነገር አምልኮ ሰይጣን ይሄ ነውና፣ እንትን ሰዋልኝ ሲል አካል ሲያሰዋቸው፣ ምን ያላሳዋቸው ይህ የሐሰት አምላካቸው፣ ጸጥ ዝም ጭጭ አላቸው። በኤልያስ ፊት ሊገለጽ ኃይልም ብርታትም ጽናትም አልነበረውምና፣ ምክንያቱም ኤልያስ ባለበት አምላኩ ሕያው ልዑል እግዚአብሔር ነበርና።
ከዳቸው ይህ ሰይጣናቸው አልመለሰላቸውም። ቀትርም በሆነ ጊዜ ኤልያስ ያላግጥባቸው ነበር እንዲህ ሲል፣ በታላቅ ቃል ጩሁ። አምላክ ነውና ምናልባት ሀሳብ ይዞት እንደሆን ወይም ጉዳዩ ኑሯል ወይም በመንገድ ይሆናል፣ ምናልባትም ተኝቶ እንደሆን አሁን ይነቃል። በደንብ ጩሁለት፣ በታላቅ ቃልም ጩሁ። እነርሱም ጅል ናቸው ሲያላግጥባቸው። እንደ ልማዳቸውም ገላቸውን በድቢቶና በመሳፈቻ ይበጡ ነበሩ ደማቸው እስኪፈስ ድረስ። የደመሱ አይት እንደ ኢሬቻ ያለ ይህ አምልኮ ጣዖት፣ አምልኮ ሰይጣን። ቀትርም ካለፈ በኋላ ትንቢት ይናገሩ ነበር። መስዋዕትም የሚቀርብበት ጊዜ ደረሰ፣ ድምፅም አልተሰማም፣ አንድም የሚመልስ አልነበረም፣ ወደ ጩኸታቸውም የሚያደምጽ ታጣ። ኤልያስም ሕዝቡን ሁሉ አለ፣ ወደ እኔኑ። ሕዝቡም ወደ እርሱ በቀረቡ ጊዜ ፈርሶ የነበረውን የእግዚአብሔርን መሠዊያ አደሰ። ኤልያስም 12 ደንጎች ወሰደ እንደ ያዕቆብ ልጆች ነገድ ቁጥር። የእግዚአብሔር ነገር ወደ እርሱ እንደደረሰለት እንዲህ ሲል፣ ስምህ እስራኤል ይሁን። ከደንጎችም ለእግዚአብሔር ስም መሠዊያ ሠራ። በመሠዊያውም ዙሪያ ዳል እህል የሚይዝ ጉድጓድ ኳተ። እንጨቱንም በተርታ አደረገ። የበሬውንም ብልት አወራረደ፣ በእንጨቱ ላይም አኖረው። አለም 4 ጋን ውሃ ምሉ፣ በሚቃጠለውም በመስዋዕትና በእንጨቱ ላይ አፍስሱ። ውሃ አፈሰሰበት እርሱ እንጨቱ ላይ፣ ለምን? አምላኩን ይተማመናልና። እንሊያ የደረቀውን እንጨት ማንደድ አቅቷቸዋል። ደማቸውን እየሰው ጮሆ እየተጣሩ ሰይጣናቸው ዝም ብሎ አሳፍሯቸዋል። ኤልያስ ግን ልዑል እግዚአብሔርን ያምነዋል፣ ያውቀዋል ሕያው እግዚአብሔር ተአምሩንና፣ ውሃ አፍስሱበት አለ በእንጨቱ ላይ። ውሃም አስፈሰሰ። ደግሞም አለ፣ ይህን ሁለተኛ አድርጉ። ሁለተኛም አደረጉ። አለም፣ ይህን ሶስተኛ አድርጉ። ሶስተኛም አደረጉ። 3 ጊዜ ውሃ ፈሰሱበት። ውሃውም በመሠዊያው ዙሪያ ፈሰሰ። የተኳተውም ጉድጓድ በውሃ መላ። የእህል መስዋዕትም የሚሰዋበት ጊዜ ሲደርስ ነቢዩ ኤልያስ ቀረበ። እግዚአብሔር ሆይ የአብርሃም የይስሐቅና የያዕቆብ አምላክ፣ ዛሬ አንተ በእስራኤል አምላክ እንደሆነህ ግለጥ። እኔም ባሪያ ይህን ሁሉ በቃልህ እንዳደረው ስማኝ። እግዚአብሔር ሆይ ስማኝ፣ አንተ እግዚአብሔር አምላክ እንደሆነ ይህ ሕዝብ ያውቅ ዘንድ፣ አንተም ደግሞ ልባቸውን እንደመለስ። የእግዚአብሔርም እሳት ወደቀች፣ መስዋዕቱንም በላች፣ እንጨቱን ደንጊያውንና መሬቱን ደግሞም በጉድጓድ የነበረውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በፊታቸው ወደቁ። እንዲህ ሲል እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው። ኤልያስም አላቸው፣ የቤልን ነቢያት ያዙ፣ ከእርሳቸው አንድ ሰው አያምልጥ፣ ያዟቸውም። ኤልያስም ወደ ቂሶን ወንዝ ይዟቸውም መጣ። እንግዲህ የዚህ ጽኑ ቅዱስ ነቢይ ታላቁ የተስቢያዊው ኤልያስ ጸጋ በረከት ለሁላችን ይደረግልን፣ አሜን። በምስጢር በታሪክ በቅዱሳኑ ገድላት ፈረስ ተስበን ሄድን እንጂ እየነገርናችሁ የነበረው ዘመነ ስብከትን ነው። ዘመነ ስብከት የሚባለው ከታህሳስ 7 እስከ ታህሳስ 13 ቀን ድረስ ያለው ነው። ይኸውም የእርሱም ያርግና ይወርዳለው የራሱ። ይኸውም ታህሳስ አንድ ኤልያስ ማክሰኞ ቢውል ስብከት ታህሳስ 13 ቀን ይገባል። ኤልያስ ረቡዕ ቢውል ታህሳስ 12 ቀን ይገባል። ኤልያስ ሐሙስ ቀን ቢውል ታህሳስ 11 ቀን ይገባል። ኤልያስ አርብ ቢውል ስብከት ታህሳስ 10 ቀን ይገባል። ኤልያስ ቅዳሜ ቢውል ስብከት ታህሳስ 9 ቀን ይገባል። ኤልያስ እሁድ ቢውል ስብከት ታህሳስ 8 ቀን ይገባል። ኤልያስ ሰኞ ቀን ቢውል ስብከት ታህሳስ 7 ቀን ይገባል። ከዚህ አይወጣም፣ ከዚህ አይወርድም። ይህም ማለት ወደ ታች 6ን ወደ ላይ 14ን አይነካም ማለት ነው። እና በዚህ በዘመነ ስብከትም የሚዘመሩት መዝሙሮች፣ የሚዜሙት ዜማዎች የቤተ ክርስቲያናችን ሊቃውንት ስለ ስብከት ከሌሎቹ ክፍሎች ለየት ያለ አስተያየት ይሰጣሉ። ይኸውም ስብከት ማለት ከልደተ አብርሃም እስከ ልደተ ዳዊት ያሉ 14 ትውልድ ነው። በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 6 ይሉና በዚህም ዘመን ሙሴ ኦሪትን ጽፎ ንሰብክ ወልደ ተሰብከብ ኦሪት እያለ ስላስተማረ ያንን ለማስታወስ ሲባል ስብከት ተባለ ይላሉ። ስብከት ማለት በቁሙ መስበክ፣ አሰባበክ፣ ትምህርት፣
ምሳሌ 9:13 ዮናስ 3:2 ኢሳይያስ 6:11 ሮሜ 10:14 አስቴር 6:9-11 ነው። ናንዳደነ ሙሴ የሰበከው ለማስተዋወስ ሲባል ስብከት ተባለ ይላሉ። በዚህ መከፈል በሚገኙት ዕለታትና ሳምንታት የሚዘመሩት መዝሙሮች ስብከት፣ ረደት፣ ምጽአት የሚባሉ ናቸው። ከዚህ ቀጥሎ ያለውን ዘመነ ብርሃንን ከመናገራችን በፊት አሁን ያለነው ዘመነ ስብከት ነው ላይኖና ለጊዜው የጾመ አዳሜ ጾመ ነቢያት የዚህችን ጾመ ማርያም የገና ጾምን ሳምንታት ዘመነ ስብከት ላይ እናባራለን። ዘመነ ብርሃንን በሚቀጥለው ይዘንላችሁ እንቀርባለን። እንዳለን ይህ ጾመ ነቢያት ነው። ነብይ ማለት የከበረ ቃልን ከእግዚአብሔር ተቀብሎ ለሕዝብ የሚናገር ነው። ነብይ ማለት የእግዚአብሔር ሰው ነው። ነብይ ማለት ባለ ራእይ ነው። ነብይ ማለት ውሸታም አይደለም። ነብይ ማለት አጭበርባሪ አይደለም። ነብይ ማለት ገንዘብን የሚዘርፍ ወይንም የሚሻ በሰው የሚጫወት አይደለም። እነሱ ለሐሰተኞች ነቢያት ይባላሉ። ከሐሰተኞች ነቢያትም ስም አልጠቅስም እንጂ ጌታችን ካረገ ከ600 ዘመን በኋላ እንደተነሳው የበመካከለኛው ምስራቅም የእርሱ ሐሰት ትንቢቶችና የሐሰት ነብይነቱ ሥራዎች እስከዛሬ ድረስ ሚሊዮኖችን ጠልፎ ያዘው አንድ የራሱ ኢትዮጵያ አፍራበት የካደችው ኢትዮጵያዊ ስሁት የሐሰት ነብይ ያለ ታውቁታላችሁ። ዝናቡ መጣ አንጠባጠበ የሚደገጠም አለ። ከዚያም ደግሞ እስከ ዘንድሮ ድረስ እስካሁን ድረስ በግል ለምድ ለብሰው ተኩሎች አሉ በመካከላችን። እነኚህም ፕሮቴስታንቶች ናቸው በግልጽ ላችኋለሁ። ያኛውም ፈርቹ አይደለም ስሙንም ለመጥራት ስለተጸየፍኩት ነው። ብቻ ዝናቡ መጣ አንጠባጠበ ዘነ አጠበ ምናምን ታውቁታላችሁ። እነኚህ ሁሉ ነቢያተ ሐሰት ነቢያተ ሳጥናኤል ናቸው። ነብይ ማለት የከበረ ነው። የሚናገረው ትንቢት ነው። ትንቢት ማለት ራእይ፣ ንግር፣ ገና ወደፊት የሚመጣ ነገር አስቀድሞ የሚታይና የሚገለጥ ከመንፈስ ቅዱስ የሚሰጥ ማለት ነው እንጂ ትንቢት ካልሆነ የነብይ ሥራ አይደለም። አሁን ያልነው ይሄ ስሙን ለመጽራት ያልፈቀድ ነው ሐሰተኛ ነብይ በመካከለኛው ምስራቅ ተነስተው ይሄን ሁሉ ሰው ያፋሰሰው ደም ይሄን ሁሉ ነገር የሰራ ሐሰተኛው ነብይ ወደ ኋላ ነው የጻፈው። ወደ ኋላ ጽፎ መጽሐፍ ቅዱስን ገልብጦ እንትን ያሏችሁ ሸታቸው ነው እንትን ያሏችሁ እንዲህ ነው ያለ የሐሰት ሃይማኖት ሰበከ፣ የሐሰት ሃይማኖት አስተማረ። እስከዛሬም ድረስ ብዙ ምርኮኞች፣ ብዙ ገሃነመ እሳት ወራጅ ሐሰተኞች ምዕመኖች አሉት። እንዳልነው ትንቢት ማለት ራእይ፣ ንግር፣ ገና ወደፊት የሚመጣ ነገር አስቀድሞ የሚታይና የሚገለጥ ከመንፈስ ቅዱስ የሚሰጥ ነው እንጂ አሁንም እንደምናያቸው ደግሞ በዘመናችን በአገራችን እንደመጡብን አይን ያወጡ ሌቦች ነቢያት እንትናን አድርጓል ዜና የሰሙት ነው የሚ እንትናን በጆ ጠይቀው ወይ እንትናን ብር ለመስረቅ ወይ እንትናን ሚስት ለማተኛት የሚያዱትን እነኝን ሐሰተኞች ነቢያት ወይንም ሚሊዮን ብር ያንሰናል ለሚሉትን ብቻ ገብቷቸዋል። እነኝን ሁሉ የሚመለከት ነገር አይደለም። ትንቢትም ነቢያትም በኢትዮጵያ ቀጥተኛ ተዋህዶ ቤተክርስቲያን፣ በኢትዮጵያ ቀጥተኛ ተዋህዶ ቤተ ኢየሱሳውያን፣ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተወሰኑ ናቸው። አዲስ ትንቢት፣ አዲስ ነቢይ እስካሁን አላየንም። ከኢትዮጵያ ኦርቶዶክስ ተዋህዶ በቀር አትንገሩን፣ አንሰማም፣ ጊዜ የለንም። እግዚአብሔር በብዙ አይነትና በብዙ መንገድ በነቢያት በኩል ተናግሯል። ዕብራውያን አንዳንድን፣ ሁለተኛ ዜና መዋዕል 15:8 ሲራከ ወሰሎሞን 44:3 አንብቡ ነው ዋናው። በማንበብ እጦት በእውቀት እጦት ነውና ህዝባችን እየተሰቃየ ያለው። አንብቡ መጽሐፍት ሁሉ እንመከርባቸው ዘንድ ተጽፈዋል። አንብቡ፣ አባቶችን ጠይቁ፣ እውነተኞች አባቶችን። እናንተም የሰማችሁትን ሁሩ ወመሃሩ እንዳለ ለአሕዛብ አስተምሩ፣ ለምታገኟቸው አስተምሩ። የሃይማኖት እኩልነት፣ የእንትንነት፣ ዲሞክራሲ ምናምን ቅብር ጥሴ ብላችሁ ዝም አትበሉ። የሚያውቁትን ካለመናገር ይፈረዳልና ሉል እግዚአብሔር የሰጠንን እውቀት እንድናጋራ ለምንወደው ሁሉ እንድንሰጥ ይፈልጋልና ከወደዳችሁት አንድን ሰው ንገሩት፣ ወደ እውነተኛይቱ አንዲት የቀናች የጸናች ሃይማኖት መልሱት። ከሉል እግዚአብሔር በቀር በደሙ ከጸናች ከዚች ከተዋህዶ በቀር ሃይማኖት የለም። አንሰማም፣ አትንገሩን። እና ትንቢት ከመፈጸሙ በፊት እንዴት እንደሚሆን አይታወቅም። ከተፈጸመ በኋላ ግን ድርጊቱ የትንቢቱ ፍጻሜ መሆኑን የእግዚአብሔር ሰዎች ያስተውላሉ። የአዲስ ኪዳን ጸሐፊዎች በነቢይ የተባለው ይፈጸም ዘንድ ይህ ሁሉ ሆነ እያሉ ደጋግመው ብሉይ ኪዳንን ይጠቅሳሉ። ማቴዎስ 1:21-23 ይዩት፣ ወይም አንደኛ ጴጥሮስ 1:10 አጣቀሱ።
ከታሳ 7 እስከ 13 የሚዘመረው የስብከት መዝሙር ወልዶ መድህነ ንሰብክ ሚል ነው። ዘቀዳሴ ዕብራውያን 1 እስከ 1 ሁለተኛ ጴጥሮስ 3 1 እስከ 10 ያዋርያት 11 እስከ 37 ፍጻሜ ይሆናል። ምስባኩ ፈኑ ወዲየ ከማርያም አድህነኒ ወባልሃን የማይብዙሃ ወምድሆሙ ለደቂቀ ነኪር የሚለው ከመዝሙር 143:8-9 ወንጌለ ዮሐንስ 1 እስከ 44 ቅዳሴ ዘእግዚእነ ናኩተከ ሁሉ ይደገማሉ። የስብከተ መዝሙርና ምስባክ ናቸው። ሌላው በዚህ በስብከት በዘመነ ስብከት የምናየው የገዳማትና የአድባራት ሱባኤ አለ። በአጼ ገብረ መስቀል ዘመን እንደተጀመረ ይነገራል። ይሆም ቅዱስ ያሬድ በወርሃ ታኅሳስ በዕለተ ሰኑይ በጊዜ ነግህ ወደ ኢየሩሳሌም ሰማያዊት ተነጥቆ ከ24ቱ ካህናተ ሰማይ ማኅሌትን ተምሮ በሶስት ሰዓት እንደተመለሰ አክሱም ከተማ ወደምትገኘው ጽዮን ቤተ ክርስቲያን ገብቶ አዜመ። ይህን ዜማ የሰማ ንጉሥ ገብረ መስቀል ጫማውን ሳይጫማ ንግሥቲቱም ሰራተኞቿን ሳታስከትል መምህራኑና ካህናቱ እነርሱን ተከትሎ በችኮል ወደ ቤተ ክርስቲያኑ እየሮጡ ሄዱ። እንደዚሁም የዱርና የቤት እንስሳት አፍ ሳይቀሩ ተሰብስበው ከጣዕመ ዜማው የተነሳ ልቡናን የሚያስደስት አጥንትን የሚያለመልም አዲስ የመላእክትን ዜማ እስከ 6 ሰዓት ድረስ ሲያጣጥሙ አሉ። ያሬድ ግን ጣዕመ ዝማሬውን በመቀጠል እስከ 9 ሰዓት ድረስ ባለው ጊዜ ውስጥ ድምፁን በመሰንቆ ቃል እያስማማ በየዘመኑ ሊባል የሚገባውን የመጾና የሐጋይን የጸደዮና የክረምቱን ሁሉንም እንደወሰኑ አድርጎ አዘጋጀው። ንጉሥ ገብረ መስቀል ዜማውን ከሰማ በኋላ ለቤተስኪያን መተዳደሪያ እንዲሆን በማለት ድርሰቱን ተቀበሉ ብሎ ለሊቃውንቱና ለካህናቱ ቢያስታውቁ ሊቃውንቱ እንደ ሐዋርያት እጁን እግሩን ለተሳለ ቀኖት አፉን ለምረረ ሐሞት ሰጥቶ አልታየም፣ ድርሰቱን አንቀበልም ቢሏቸው ከታኅሳስ 1 ቀን ጀምሮ እስከ ታኅሳስ 7 ቀን ድረስ ምህላ እንዲያዝ አወጁ ይባላል። የሕግ ሲወርድ ሲዋረድ መጥቶ ስለመጣ በአሁን ዘመን በየወሩ ከልደታ እስከ ስላሴ ድረስ በቤተ ክርስቲያን ምህላ የተለመደ አገልግሎት ሊሆን ችሏል። ይሁን እንጂ ከንጉሥ በታዘዘው መሰረት ሱባኤው ተጀምሮ ሲካሄድ ከሰነበተ በኋላ ታኅሳስ 7 ቀን እሁድ ንጉሡ በጽዮን ምኩራብ ቆሞ ሕዝቡ 400 እግዚኦታና በእንተ ማርያም እያደረሱ እንዳለ ኤርምያስ ከቤተ መቅደስ ቆሞ ሲጸልይ ጌታ በዕለተ ዓርብ እንደተሰቀሉ ሆኖ ስለታየው ደንግጦ በመሬት ላይ ወድቆ ለሶስት ቀን ያህል ከቆየ በኋላ አእምሮ ተመልሶለት ተነስቶ እንዳመሰገነ ተረፈ ኤርምያስ 11:40-48 ላይ። በዚህ ሱባኤ ላይ ጌታችን በዕለተ ዓርብ እንደተሰቀሉ ሆኖ ለሕዝቡ ስለታየ በዚህ ጊዜ ቅዱስ ያሬድ ወበመስቀሉ ተፈተቀነወ ወበነቢያት ተሰበከ ብሎ በእዝል ዜማ ዜመ። ይህም አማን ወበመስቀሉ ተቀነወ ወበነቢያት ተሰብከ ይቀርበሉን እዝሉንኛ ለካላመጣ ነውም ግን ብሎ በእዝል ዜማ ዜመ። ይህም አማናዊ ራእይ በመሆኑ ካህናቱ የቅዱስ ያሬድን ድርሰት ተቀበሉት። ይህም ቀን ስብከት ተብሎ ተሰየመ። ስብከት መባሉም ቅዱስ ያሬድ ዜማ ማስተማርን የጀመረበትና ነቢያትም ጌታ ይወርዳል ይወለዳል ብሎ የተናገሩት ትንቢት ለመፈጸሙ መታሰቢያ ስለሆነ ነው። እንግዲህ የያዝናትን ጾመ በሰላም ያስጨርሰን አሜን። ስማቸውን የጠራናቸው ቅዱሳን ሊቃውንቱ የሉል እግዚአብሔር የመብርሃን የነቢያቱ ሁሉ ጸጋና በረከት አይለየን አሜን። በዚህ በያዝናት በታኅሳስ ወር ምን አይነት ዓመታዊ ክብረ በዓላት፣ ምንስ ንግስ በዓላት ነበሩ፣ ምንስ አለፉን፣ ወደፊትስ ምን ይመጣል የሚለውን ሰፊ ስለሆነ በሚቀጥለው መልእክታችን ለማስተላለፍ ቃል እንገባለን። ለጊዜው ያህል ግን በአንድ እንዳልነው ኤልያስ ነበረ ክቡር ነቢየ እግዚአብሔር። በሁለትም ታዲዮስ ሐዋርያ፣ ጻድቁ አቤል፣ ኢዮብ ናቸው በየወርሃው ሁለት እንደሚታወቀው። በሶስት ዘንድሮ ታኅሳስ 3 ከሁሉ የምትልቅ ከሁሉ የከበረች በዓል ነበረች። ይህችን በዓታ ለማርያም ነች። በስድስትም ቅድስት አርሴማ ነበረች። በአራትም እንድርያስ ሐዋርያ ሰማያትነቱን የተቀበለበት ነበረ። በስምንትም ቅድስት በርባራ የተሰዋችባት ነበረች። በስድስት አጽመ ፍልሰተ አጽሟ ነው ለቅድስት አርሴማ። ስማቸውን ስለጠራን ብቻ ጸጋ በረከታቸው ይደርብንና የየዕለቱን ክብርና የበዓሉን አከባበር እዚሁ ጋር በቁጥር 2 ታኅሳስ እንደምነሽ እናቀርባለን። የእመቤታችን
የነቢያት የልጇም የጌታችን የመድኃኒታችን የኢየሱስ ክርስቶስ የነቢያት የሐዋርያት የቅዱሳን የጻድቃን የሰማዕታት ሁሉ ጸጋ በረከታቸው ይደርብን። አሜን። አብዝታችሁ ጸልዩ፣ ጾሙ፣ ጸልዩ፣ ጸልዩ በእንተ ሀገር፣ ጸልዩ በእንተ ቤተሰብ፣ ጸልዩ በእንተ ሰላም፣ ጸልዩ በእንተ በረከት፣ ጸልዩ በሁሉ ነገር፣ ጾሙ፣ ጸልዩ። ውዳሴ ማርያም ሳትደግሙ አትዋሉ። የምትወቁትን አስተምሩ፣ ግን ዋናው ሱባ ያዙ። ስጋ ንቃችሁ ከእግዚአብሔር አምላክ ተገናኙ። ጾም፣ ጸሎት፣ ምጽዋት፣ ግብረ ነፍስ የሆኑትን አተኩረ አብዙ። በታኅሳስ እንደምነሽ ቁጥር 2 እዚሁ ዘመነ ስብከት ላይ እንዳለን ሆነን የባዕታ ለማርያምን ነገር ያቺ ምለት ታኅሳስ 3 ሊቀ መላእክት ሰዳዴ ሰይጣናት ቅዱስ ፋኑኤል የሰው ልጅ ከእግዚአብሔር ጋር እንዳያካሰሱ ሰይጣናትን ቀጥቅጦ ከልዑል መንበር ፊት የሚያባረረው ቅዱስ ሊቀ መላእክት የተሾመበት ለመብርሃንም ህብስተ ሰማይ ጽዋ ሰማያዊትን ይዞ መጥቶ የመገበባት በዓል ነች። እንዲሁም የአባታችን የአቡነ ዜና ማርቆስም ያረፉባት በዓል ነች። ብቻ የእነዚሁን ሁሉ በዓላት ያለውንም ነገር ሁሉ ከመነፈሳዊው በታኅሳስ እንደምነሽ ምዕራፍ 2 ይዘንላችሁ እንቀርባለን። ይህንን አዳምጡ። ፈቃዱ ሆኖ ያናገረን ይህንን ሁሉ እኛ አናውቀውም፣ ያመጣ ነው ከሊቃውንቱ ከዲያቆናቱ ከሰባኪ ወንጌላውያኑ ከያሬዳውያኑ ከመብርሃን ልጆች ከኢትዮጵያ ቀጥተኛ ተዋሕዶ ቤተ ክርስቶሳውያን ነው። ጥበብ ሁሉ የኢትዮጵያ ቀጥተኛ ተዋሕዶ ቤተ ክርስቶሳውያን፣ የኢትዮጵያ ቀጥተኛ ተዋሕዶ ቤተ ኢየሱሳውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች። እንግዲህ እመብርሃን ፍቃዱ ሆኖ ይህን ያህል ለመናገር ስላበቃችን ክብሩ አይስፋልን ይመስገንልን። ቀሪውን ታኅሳስ እንደምነሽ ቁጥር 2 ይጠብቁን። አቡነ ዘበሰማያት ተቀደሰ ከተንዛ መንግስተከ ወይኮነ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነነ ኅድግ ለዘአበሰለነ ኢታብአነ እግዚኦ ውስተ መንሱት አለ አድኅነነ ወባሕረነ እምኩሎቱ እስመ እዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል ሊቀ መላእክት ወእግዝእትነ ማርያም ሰላም ልኪ ድንግል በህሊናኪ ወድንግል በስጋኪ ቡርክት አንቲ እምአንስት ወቡርክ ፍሬ ከርሥኪ ተፈጸመ ብሥዕት ወምልዕት ተጸጋ እግዚአብሔር ምስሌኪ ሳሊ ወጸሊ በእንተነ በፍቁር ወልድኪ ኢየሱስ ክርስቶስ ከሜስረ ናዛቤን ለዓለመ ዓለም አሜን። Thank you.